ዳዊት እንደምን አረፈድክ? እንደምን? በጣም ደህና ነኝ ስላገኘሁ በጣም ደስ ብሎኛል። እንግዲህ ቀደም ሲልም ስለ ኤልያስ መልካ ብዙ ሲሉ እየሰማን ነው። እንደው እንደ ዳዊት ኤልያስ መልካ እንዴት ይገለጻል? ኤልያስ መልካ ምን አይነት ሰው ነው ላንተ? ኤልያስ መልካ ያው ስለ ሙዚቃ ችሎታው ስለ ሙዚቃዎቹ ብዙ ነገር ተብሏል ኦሬዲ እና እኔ ሞር ስብዕና ነው ስራዎች ላይ የተገለጸው በብዛት እሱ ይመስለኛል። ሙዚቃ የማይበት መንገድ የሚሰጠው አቴንሽን እንደ ሶልጀር እንደ ወታደር የኖረ ሰው ነው እሱ። መሳሪያ ሙዚቃ ነው ብሎ ከሀሳቦች ጋር ሙግት ላይ የኖረ ሰው ነው። ነው በእርግጥም ስለ ኤልያስ ብዙ ማለት ይቻላል። እንደው በተለየ መልኩ እንግዲህ የሙዚቃ አቀናባሪ ነው፣ የዜማና የግጥም ደራሲ ነው። በርካታ ነገሮችን መስራት የሚችል ነው ኤልያስ። ብዙ አቅም የነበረው ነው። ከዛም ባለፈ ግን የባለሙያዎች የሚገባቸውን ክፍያ ማግኘት አለባቸው በሚል ይሄ የሮያልቲ ክፍያ ሕግ ላይ አጥብቆ ሲከራከር የነበረ ሰው እንደሆነ ይታወሳል። እና ከዚህ ጋር በተገናኘ አሁንም በማህበራዊ ሚዲያም በእናንተም በኩል አንዳንድ ጥረቶች መጀመራቸውን ሰምተናል። እና ምን እየተካሄደ ነው? እስቲ ጥቂት ስለሱ ንገረን። አሁን ማህበሩ ኦልሬዲ ተመስርቷል። ሰምታችሁ ከሆነ የኢትዮጵያ የግጭትና ተዛማጅ መብቶች በአዋጁ የተመሰረተ ማህበር ተመስርቷል። አንድ አመት አካባቢ ሆነ። ኤልያስን በተመለከተ ከዚህ በፊት የወጡ ስራዎቹንም አሁን በሞትበት ሰዓትም ስቱዲዮ ውስጥ ያሉትም ስራዎቹንም ዘርዝረን አስመዝግበን ለቤተሰብ ሰጠናል ማለት ነው። አሁን ዳይሬክት ወራሽ የተባለው ቤተሰብ አለ። ስለዚህ እነሱ ወስዶ ለማህበሩ ያስመዘግቡና ኤልያስ መልካን የተመለከተ ማንኛውንም ስራ ሮያልቲ ተሰብስቦ ወደ ቤቱ እንዲሄድ ያደርጋል ማለት ነው። የአዋጁ ኢንቴንሽን ይሄ ነው። አሁን ያለውም ሁኔታ ይሄ ነው። እኔ ፐርሰናሊ ስቱዲዮ ውስጥ ያለ የነበረውንም ዳታ አሁን ያልወጡትን ስራዎች ማለት ነው እያንዳንዱን ነገር ዳታውን ለቤተሰቦቹ አስረክቤ ለሙዚቀኞቹም ለዘፋኞቹም በሚፈልጉት መልኩ እንዲጨርሱ አስረክበናል ማለት ነው። እንደው እዚህ ጋር በተለይ ከሮያሊቲ ክፍያ ጋር በተገናኘ በኤልያስ መልካ ስም እንዲሆን በማህበራዊ ሚዲያዎች ትልልቅ ሰዎች እንደ ሰርጸፍሬ ስብሐት አይነት ሰዎችም ጭምር እንቅስቃሴ ውስጥ መግባታቸውና ይህ ብዙ የለፋለት የታገለለት ከመሆኑ አንጻር ስሙን እሱ በእሱ ሊጠራ ይገባል የሚሉ ሰዎች አሉና በምን አላማ ነው? የት ያህል ድረስስ ሄዳችኋል ማለት ይቻላል? አሁን የስ ምን ያህል ደረጃ ደረሰ አላውቅም። በእርግጠኝነት ለመናገር ግን በሱ ስም ለማስጠራት ስናንሳል ታህሳስ አንድ ላይ የተመሰረተው ስዚ ይለኛል የእሱ የልደት ቀን ላይ የማህበሩ ምስረታ እንዲደረግ እና ለእሱ ማስታወሻ እንዲሆን ተደርጓል። ስራውን ግን ኢፌክቲቭሊ ለማስጀመር ብዙ ስራዎች ይጠይቃል። አዌርነሱን መፍጠሩ ራሱ ስራ ነው። አሁን ቻናሎች ላይ ሙዚቃዎች ሲከፈቱ ባሮች ላይ ፐቦች ላይ ብር ኮሌክት ለማድረግ ጊዜ የሚፈጅ ነው። አንድ 3-4 ዓመት ይፈጃል። አዌርነሱ ራሱ ሙዚቃ ስለከፈትክ እንደዚህ ብር ትከፍላለህ ለመባባል አሁን እኛ ሀገራችን አንጻርም ጋር ልክ እንደ ፓርኪንግ ሲመጣ የምታስታውስ ከሆነ በቆምኩበት አልከፍልም ግብ ግብ ነበረ። ይህን ሙዚቃ ለከፍ ስራዎች ይጠይቃሉ። እዚህ ደረጃ ላይ ሆኖ አልችልም፣ ግን ስራው ተጀምሯል፣ አመት ሆኖታል። ምናልባት ዳዊት የመጨረሻ ጥያቄ የሚሆነው ከአንተ ጋር እንግዲህ አንተም እንደ ሙያ ጋር አብረህ ብዙ ቆይተሃል። ነገር ግን ኤልያስ መልካ በተለየ መልኩ አሁን ላይ በማህበራዊ ሚዲያም ቢሆን ብዙ ደጋፊዎቹ እሱን እያሰቡ እንደውም የሙት ዓመቱን ለማክበር ነገ እየተዘጋጁ እንዳለ ሰምቻለሁ። እና ኤልያስ ምንድን ነው በተለየ መልኩ ብዙ የኪነ ጥበብ ባለሙያዎች አሉ ኢትዮጵያ ውስጥ አንጋፋ የምንላቸው ተወዳጅ የምንላቸው፣ ምንድን ነው የተለየ ቦታ እንዲኖረው ያደረገው ኤልያስን? ትክክል። አሪፍ ጥያቄ እንኳን ጠየቀኝ። ይሄ ሙዚቃን የሚሄድበት መንገድ ያልኩ ኤልያስ ከሙዚቃው ሀሳብ ጀምሮ ድምፃዊውን ቮካል ቴክ ሲያደርግ ሲቀዳህ ጀምሮ እነሱ ላይ የሚሰጣቸው ኤፌክት ጀምሮ የሚጋጩ ፍሪኩዌንሲዎችን ክሊን የሚያደርግበት መንገድ፣ ሙዚቃውን ዴፕት የሚሰጥበት መንገድ፣ ስቴሪዮ ዊድ የሚሰጥበት ብሌንድ የሚያደርግበት ነገር እያንዳንዱን ከከለርህ ጋር ነው ከድምፅህ ከለር ጋር የሙዚክ ኢንስትሩመንቶቹን ስሪት የሚያደርግበት መንገድ ኤልያስ መልካዊ ሜተድ በለው። በቃ ሌላ ቦታ እኔ ስፔሻሊ ከሞተ በኋላ ዳታውን በማውጣት የሰራቸውን ስራዎች ዳታ ሳወጣ ብዙ ትምህርት ነው የተማርኩት እና ከኤልያስ መልካ ጋር ያጣነው ነገር ብለን መደምደም ነው። በቃ እነዚህ ነገሮች አሁን ዩቲዩብ ቱቶሪያል ላይ ሳውንድ ወይ ሚክሲንግ ቱቶሪያል ብለን ማታገኛቸው ነገሮች ናቸው። ዩኒክ ነው ኤልያስ የተለየም ስለሆነ ነው ብዙ ልጅ
በብዙዎች ልብ ውስጥ ያለው የተለየም ስራ ስለሰራ ነው ብለን እንታምነው እኛም እንደዛ ነው እናምነው። በጣም አመሰግናለሁ ሙዚቀኛና በተለይ አውራት የአውታር መተግበሪያን መስራቾች ከሆኑ ሰዎች መካከለ አንዱ ነህ ዳዊት ንጉሴ ስለነበረን ጊዜ በጣም አመሰግናለሁ። ሌላው እሺ ሌላው እንግዳችን መብራቱ ዓለም በስልክ መስመራችን ላይ ይገኛል። መብራቱ በተለይ ከኤልያስ መልካ አድናቂዎች መካከለ አንዱ ነው። በማህበራዊ ሚዲያ በተለይም ይህን የሮያልቲ ክፍያ ህግን በኤልያስም ለማድረግ ከሚንቀሳቀሱ ወጣት አድናቂዎች መካከለ አንዱ ነው። መብራቱን በስልክ መስመራችን ላይ ያገኘነው ይመስለኛል። እንደምናረፈልክ መብራቱ? እግዚአብሔር ይመስገን። እንዴት ነህ? እንግዲህ እንቅስቃሴያችሁን በማህበራዊ ሚዲያ እያየሁት ነውና በምን አላማ ነው ይሄን እንቅስቃሴ የጀመራችሁት ከሚለው ልጀምር። ይሄኛው አላማ የመረጥንበት ምክንያት ኤልያስ ካደረጋቸው ትግሎች መሃል በሙዚቃው ካመጣቸው ለውጦች መሃል አንዱ ይሄ የሪያሊቲ ህግን በኢትዮጵያ ውስጥ እንዲተገበር ማድረግ ነው። ያው ከምንም አላመጣውም በ1996 ዓመተ ምህረት ከወጣው የሙዚቃ ህግ እሱን ህግ ተረድቶ ወደ መመሪያ ደረጃ ኤልያስ ያመጣው። እሱ ለማድረግ ግን ኢትዮጵያ ውስጥ አስቸጋሪ ነበረ። ምክንያቱም እሱ ህግ የተረዳው ሰው አልነበረም፣ ኤልያስ ብቻ ነበረ የተረዳው። ስለዚህ ሰዎችን ከማስተማር ነው የጀመረው ህጉን ማለት ነው። ከዛ በኋላ ህጉን መተርጎም ወደ መጨረሻ አካባቢ የሙዚቃ ማህበርም ፈርቶ ወደ ዘርፍ ማህበራት ተደርጎ የተካሄደ ሂደት ነው ያለው። እና የሙዚቃ ህጉ ሮያሊቲ እና ኮፒራይት ነበር ሁለቱ ነው የሚይዘው። እና ድሮ ግን ትኩረት የሚደረገው ኮፒራይቱ ብቻ ነበር። ስለዚህ አሁንም ያው በአውታር የተፈታው የኮፒራይቱ ጉዳይ ነው። ቀጣይነት ግን የሮያሊቲ ጉዳይ ያው በቀንበር ደረጃ ሊጸድቅ ቅርብ ጊዜ ስለሆነ እየተካሄደ ያለው ይሄ ነው። ኤልያስ ሁኔታ ደግሞ ብዙ ጊዜ ዓለም አቀፍ አሰራሮች ላይ ካያችሁ ሰዎች ለህግ ሲሰሩ ወይ ደግሞ አንድ ህግ መምጣት ምክንያት ሲሆኑ ህጉ በስማቸው ይሰየማል። ስለዚህ ይሄ ነገር ሀገራችን ላይ ያልተለመደ ቢሆንም በኤልያስ ተጀምሮ መሆን አለበት። ምክንያቱም ክሬዲቱ ለእሱ ነው መስጠት ያለበት። እሱ የሰራው ህግ እስከ ሰራህ ድረስ በስሙ ሰይመን ህያው የሆነ ነገር ለማድረግ ምክንያቱንም ህጉ በተነሳ ቁጥር ይሄኛው ነገር እየተነሳ ይሄዳል የሚል አላማ ይዘን ነው የተነሳ ነው። በጣም ጥሩ ነው። እንደው መብራቱ ይሄን ካልን ዘንዳ ነገም አንድ ፕሮግራም እያዘጋጃችሁ እንደሆነ ሰምቻለሁ እና ነገ ስለሚከናወነውም ነገር ጥቂት ብለንና እንሰነባበት። እሺ፣ ነገ ያው የምናዘጋጀው ፕሮግራም ምንድን ነው? ከአድናቂዎች ፌስቡክ ላይ ጽሁፉ ከነበሩ ልጆች ጋር በመሆን እንትኑ በተቀበረበት የመቃብር ስፍራ ማለት ነው ጴጥሮስ ጳውሎስ ጴጥሮስ ጳውሎስ ላይ የሽማ ማብራት ፕሮግራም ይኖረናል። የህሊና ጸሎት የምናደርግለታለን። ከዛ በኋላ ያው ኤልያስን የሚያስቡ ነገሮች አድናቂዎች የሚያስያለን አድናቂዎች ደግሞ ያላቸው ስለ ኤልያስ ሀሳብ የሚያስተላልፉበት እድል እንሰጣለን። ምክንያቱም ስለ ሀዘኑ ለማውራት ጊዜ አላገኝም ነበር። አሁን ግን ይሄኛው እድል ሰጥተን ለማስተላለፍ ምክንያቱም ዋና ፕሮግራም ልጆች ስለሆነ እችኛዋኛ ለአንደኛው አመቱ ለአድናቂዎች እንጠቀምበት ብለን ነው። ያው ተላላቆች ችን ደግሞ በታህሳስ አንድ ልደቱ ላይ በደንብ ደመቅ አድርጎ እንደሚያከብሩ ተስፋ እናደርጋለን። በጣም ነው የምናመሰግነው። እንግዲህ ነገ እንዳልከው 8 ሰዓት ላይ በጴጥሮስ ጳውሎስ የክብር ቦታው ላይ የሻማ በማብራት እሱን እያሰባችሁ እንደምትውሉ ነግረናል። ስለ ሁሉም እንዲቀናችሁ ስለ ጥረታችሁም እንዲሳካላችሁ ምኞታችን ነው። በጣም ነው የማመሰግነው መብራቱ ዓለም። እኛም በጣም እናመሰግናለን።